سلام ودي يا تولي سابوت داري عند سلام ملو تياك يا تولي مملس تغين تشالو تياك يا تولي مملس بسرات بالي لا فيديو أبزن يوم سلا باودر نو زالي كاتا ياكو تياك يوش كا أسرس من تعمل بتاتش أي تعلم وي يميل تياك سكندر تعدل የጠየቀው ጥያቄ ነው ፕሮቲን ፓውደር ኤጅ እንትን አይለለትም የድሜ ገደብ የለውም አክቹአሊ ነገር ግን እኔ በሰራሁት ቪዲዮ ላይ ብዙዎቻችሁን ናቹራል እንድትሆኑ ናቹራል ሲባል ስቲል ፕሮቲን ፓውደሩ ያን ያህል ተጽዕኖ የሚፈጥር ወይ ደግሞ የተለየ ኬሚካል አድርጋችሁ አትወስዱት ግን በተቻለ አቅም ናቹራል ምግቦችን እንድትመገቡ normally protein powder አዋጭ ነው ብዬ ስለማላስ በተለይ average አይነት ኑሮ ለምንኖር ምንም የተለየ ነገር normally ደግሞ ተወዳዳሪ አይደላችሁም አብዛኞቻችሁ so ከ18 ዓመት በታች አይቻልም ያልኩበት ዋንኛው ምክንያት still protein powder የራሱ ጉዳት አለው ማለት አይደለም ጉዳት አለው የሚል ሳይንስ ወይንም ጥናት ብዙም አይታይም እንዳልኳችሁ ነው አንዳንዶቻችሁ ላይ ሆድ ማለት አለመስማማት ሊኖር ይችላል አንዳንዶቹ ላይ አንዳንድ ላይ እንደብጉራይን ስታፍ ሊያወጣ ይችላል እሱ አለርጂክ ካለብን ማለት ነው አለርጂ የሆኑ ሰዎች እንደነ ስሜት ሊታይባቸው ይችላል ግን ጀነራሊ ሰው ላይ ወይ ኖርማሊ ተጽዕኖ ያመጣል የሚል እንትን የለውም ስለዚህ በዛ አይነት መልክ ነው የምናየው ስትሬት እንደዚህ ጉዳት አለው ኖርማሊ በቃ ለሁላችንም አብዛኞቹ ሰው እንደሚስማማ አድርገን መውሰድ እንችላለን ማለት ነው እንደ አይነት ምልክቶች የምናይ ከሆነ ፍሌቨር መቀየር እና የተለያዩ አይነት ነገሮች ነው የምናደርገው ማለት ነው ስለዚህ ፕሮቲን ፓውደር ስትሬት ይጎዳል የሚል ሳይንስም ጥናትም የለም ነገር ግን እንዳልኳችሁ ስፖርት ለምትወዱ ሰዎች ስፖርትን እንደ ሆቢ የምታዩ ሰዎች መስራት ለምትፈልጉ ሰዎች ካንድ ፕሮቲን ፓውደር ከምትገዙት ያን ያህል ለውጥ ላታዩበት ይችላልላችሁ ማለት ለ3 ኪሎ ለ1 1 ኪሎ ለምትገዙት ያን ያህል ለውጥ ላታዩበት ይችላልላችሁ ምናልባት ተከታታይ የምትጠቀሙ ከሆነ change ልታዩ ይችላልላችሁ ለውጥ ልታዩ ይችላልላችሁ ስለዚህ ፎከስ ማድረግ ያለባችሁ አመጋገባችሁ ነው ስለዚህ ጉዳይ ብዙ ጊዜ አውርቻለሁ so በተለይ ከ18 ዓመት በታች ሆናችሁ ፕሮቲን ፓውደር መጠቀም የምትፈልጉ ችግር የለውም ከ13 ስፖርት እየሰራችሁ እስከሆነ ድረስ ፕሮቲን ፓውደር ብትጠቀሙ ችግር የለውም የሚል ጀነራል ሐሳብ ልስጣችሁና ነገር ግን እንደ ኖርማል እንደ ወንድማዊ ምክር ደግሞ ፕሮቲን ፓውደር ከምትጠቀሙ ያንን ብር ስትሬት ለምግብ ማዋል ትችላላችሁ ስለዚህ በቀላሉ ጥያቄ እንኳን የማይፈጥርበት እንዲሆነ ኬሚካል ነው አሁን ብዙ ወሬ ስላለ ማለት እንዲሆነ እና ብዙ ሰው እንደዚህ ነው የሚያወራው ስለዚህ እንደ ምክር በተለይ ደግሞ አብዛኞቻችሁ ተወዳዳሪ ካልሆናችሁ ወይ የሆነ ነገር አላማ ካላችሁ በስተቀር በተጠቀሙት ኖርማል ነው ወይ ደግሞ ኤክስትራ ብር የሚኖራችሁ ከሆነ የገንዘብ አክሰስ ካላችሁ ተጠቀሙ ፒስ ነው ነገር ግን ከየትም ብላችሁ አሟልታችሁ አጠራቅማችሁ የምታደርጉ ከሆነ ግን እኔ የምመክራችሁ ይቅርባችሁ ነው የምለው ምግብ ላይ ስቲክ ብታደርጉ የተሻለ ነው ማለት ነው ስቲል ለማቆየት የታሸገ ምግብ ኬሚካል እንደሚገባበት ይሄም ኬሚካል ይኖራል ስለዚህ የተወሰነ በጣም በትንሹ መጠን ቢሆን ሳይድ ኢፌክት አለው ማለት ነው ስለዚህ ከዚህ አንጻር ኮምፕሊትሊ ከተቻለ አለመጠቀም ስላችሁ ግን ከጉዳት አንጻር ሳይሆን ከኢኮኖሚ አንጻር ከኤጃችሁ አንጻር 18 ዓመት በታች ናችሁ ይሄን ያለም ያቻኩላችሁም ነገር ስለሌለ አይ ነው ስሜቱ ይገባኛል ለውጥ በጣም ነው የሚፈልገው ተሰርቶ ሰው ስታዩ
ዲፈረንስ የለኝም የሚል የመሸማቀቅ ስሜት ምናምን ሊኖር ይችላል። አንዳንዶቻችሁ ደግሞ ቀጭ ልትሆኑ ይችላላችሁ። ሶ ትዕግስት ይፈልጋል ስፖርቱ። ይህንን ኮንሲደር ማድረግ አለባችሁ። ትዕግስት ወሳኝ ነገር ነው። ያለ ትዕግስት ምንም ነገር ስፖርቱን ብቻ ሳይሆን የተለየ የትም ስራም ቦታ ብትሆኑ ትዕግስት ለብዙ ነገር ትዕግስት ይፈልገዋል። መስል ደግሞ ህፃን ልጅ በሉት ቀስ እያለ አንድ ሁለት እያለ የሚያድግ ቀስ እያለ የሚያድግ ነው። ምክንያቱም የፕሮቲን ሲንተሳይሱ ከባድ ነው። ዛሬ 200-300 ግራም ፕሮቲን ብትበሉ ከዛ ውስጥ የምንጠቀማት የፕሮቲን መጠን አነስተኛ ስለሆነች ማለት ነው። ስለዚህ ይሄንን ኮንሲደር አድርጉ። ሌላኛው ደግሞ አያንሳ በርቱ፣ አሪፍ ነው። ከሲምፕል ወደ ከባድ መሄዳችሁ ጥቅሙ ለከት ነው ወይስ ለበልክ? ይህን ብትነግሩኝ ደስ ይለኛል። እኔ ከከባድ ወደ ቀላል ነው የሚሰራው ይላል። ሶ ከከባድ ወደ ቀላል የምንሰራበት ጊዜ አለ፣ ከቀላል ደግሞ ወደ ከባድ የምንሄድበት ጊዜ አለ። ምንድን ነው ዲፈረንሱ? ለምሳሌ እንደ ሙዳችን ነው። በእርግጥ አሁን ከከትና ከበልክ ጋር ምን እንደሚያገናኘው ለመናገር እሞክራለሁ። ከከባድ ወደታች መሄዳችሁ ኦልሞስት መስላችሁን ለማስደንገጥ ጥቅም ነው ጥቅም ይውላል። መስላችሁን ለማስደንገጥ ሚንስ ብዙ ጊዜ የሽዋጅንገርን ቪዲዮ አይታችሁ ከሆነ መስላችሁን ሳያስብ ሳይገባው ለምሳሌ ይህን ያህል ኪሎ ሰርቼ ምናምን ብላችሁ ወይንም ደግሞ ሳታሟሙቁ ማለት ነው። ሳታሟሙቁ ስላችሁ ጆይንታችሁን አይደለም ብላችሁ እንዳልኳችሁ ከትንሽ አሁን ለምሳሌ ቤንች ፕረስ እየሰራን ከሆነ ከትንሽ ጀምረን ወደ ላይ ስንሄድ መስላችን እየለመደ ነው የሚሄደው፣ ራሱን እያዘጋጀ ይመጣል ማለት ነው። ሶ ከከባድ ግን ወደታች ስንሄድ ዝግጅት የለውም። ሶ የማስደንገጥ ይሄ ደግሞ ለምንድን ነው የሚጠቅማችሁ መሰላችሁ? አንደኛው ሬዚስታንሱን ሞር ታዳብሩታላችሁ። ይህን ሲባል ግን ኦቨር ኪሎ የምትሄዱ ከሆነ ጉዳት ውስጥ ልገቡ ስለምትችሉ ኪሎ በፊት ከምትሰሩት የበለጠ መሆን የለበትም። በፊት ማክሲመም ከምትሰሩት የበለጠ መሆን የለበትም። ሁለተኛ ደግሞ በፉል ስትሬንግዝ ከከባድ ወደ ታች መምጣት ትችላላችሁ። በፉል ስትሬንግዝ ትመጣላችሁ ማለት ነው። ብዙ ቁጥር ለመስራት ይጠቅማቸዋል ከባዱ። ነገር ግን ከትንሽ ወደ ላይ ስትሄዱ እንዳልኳችሁ ተሟሙቃችሁ ነው የምትሄዱት፣ ነገር ግን እየከበዳችሁ ነው የሚሄደው። ኦልሞስት እታች እየሰራችሁ ስለመጣችሁ ከላይ ስትጀምሩ እላይኛው ላይ ስትደርሱ ይከብዳችኋል ማለት ነው። ስለዚህ ይሄንን ከትና ሲምፕል የሚለውን ከምን ጋር ነው ማያያዝ ያለባችሁ? ጀነራል አሁን ማወቅ ያለባችሁ በከባድ ሰርታችሁ ምግብ የማትበሉ ከሆነ ምንም የማትል ከሆነ ኦልሞስት ከትና በልክ ጀነራሊ ከምግብ ጋር ነው የሚያያዘው። የአመጋገብ ሁኔታችሁ የአመጋገብ ሲስተማችሁ ነው በልክም ከትም የሚያስብላችሁ። ሞር ይሄ ነው ኮንሲደር ማድረግ ያለባችሁ። መስራት ያለባችሁን ትሰራላችሁ፣ መስራት የለባችሁም አይደለም። ምክንያቱም ምን አይነት ጥያቄ አለ መሰላችሁ? ከባድ ነው ወይስ ቀላል ነው ቅርጽ የሚሰጠው የሚል ትልቅ ጥያቄ አለ። ይሄ ጥያቄ የሚመለሰው በአንድ መንገድ ነው። እሱ ምን መሰላችሁ? ማክሲመም ሬንጅ የሚባል አለ። ለምሳሌ በከባድ ብትሰሩ ከአስር በላይ አትሄዱ። ኦልሞስት አስሩ ማክሲመም ፒካችሁ ነው ማለት ነው። አስር ሪፕቲሽን ብትሰሩ ያ ሪፕቲሽን ማክሲመም ፒካችሁ ነው ማለት ነው። በቀላል ደግሞ ስትሰሩ 30 ልትሰሩ ትችላላችሁ። 30 ላይ ደግሞ ማክሲመም ፒክ ትደርሳላችሁ። ስለዚህ ዋናው አይዲያ በከባድም ሰራችሁ በቀላል የጡንቻችሁን ማክሲመም ፒክ መድረስ ነው። ስለዚህ ማክሲመም ፒክ እስከደረሳችሁ ድረስ ጡንቻችሁ እስከዛ ላይ ድረስ ምክንያቱም አሁን በከባድ 10 ሴት ሪፕቲሽን ሰርታችሁ በቀላልም 10 ሪፕቲሽን ከሰራችሁ ኖርማሊ በቀላል የሰራችሁትን ለበልክ ነው ልትሉ ትችላላችሁ። ምክንያቱም ትንሽ ሰርታችሁ ብዙ ልትበሉ ነው ማለት ነው። ብዙ ሪፕቲሽን በትልቅ ሪፕቲሽን በደንብ ሰርታችሁ ምግብ ካልበላችሁ አይጨምርም ኪሏችሁ ማለት ነው። ስለዚህ ሞር ከምግብ ጋር የተያያዘ ቢሆንም ኦልሞስት እንዳልኳችሁ ለሰራችሁት ያክል ምግብ ማቅረብ አለባችሁ። ዋናው አይዲያ ይሄ ነው አይደለ?
በሰራችሁበት መጠን ለምሳሌ ትንሽ ሰርታችሁ ብዙ የምትበሉ ከሆነ ያወጣችሁት ኃይል ካስገባችሁት ያነሰ ነው ማለት ነው። ያወጣችሁት ያነሰ ስለሆነ ኦልሞስት እየተጨመረላችሁ ነው የሚሄደው ማለት ነው። የሰራችሁት ወይ ደግሞ ያወጣችሁት ኃይል ከምትበሉት ደግሞ ካነሰ፣ ከሰራችሁበት ኃይል በላይ የምትበሉ ከሆነ ደግሞ እራሳችሁ ላይ አዲሽናል ዌይትም ትጨምራላችሁ፣ ካሎሪም እየጨመራችሁ ነው የምትሄዱት ማለት ነው። ስለዚህ በልክና ከት የሚለውን ስትሬት ከምግብ ጋር ነው ሞር የሚያያዘው ሞር። ነገር ግን አት ማክሲመም ፒክ እስከሰራችሁ ድረስ በከባድም ሰራችሁ በቀላል ለውጡ ተመሳሳይ ነው። እንዳልኳችሁ ሪፒቲሽን ይበዛል። ሶ ጆይንታችሁን እንዲያውም ጆይንታችሁን ታለማምዱታላችሁ። ጆይንት ላይም ፍሌክስ የሚያደርግ መስሎች ስላሉ እነሱን ለማለማመድም እንዳልኳችሁ ደግሞ ከስትሬንግዝ ምክንያቱም ትልቅ ብረት ስታነሱ መጀመሪያ እንዳልኳችሁ ቅድም የሚደነግጥ ሰውነታችሁ ይደነግጣል። አዲስ ነገር እንደመጣበት አሱም ያደርጋል። ስለዚህ ለዚህ ፎርስ ተመጣጣኝ የሆነ ኃይል ለመመለስ ወይ ደግሞ ለመመለስ ወይ ደግሞ ለማሳየት ይጥራል ማለት ነው። በዚህ መሰረት የተሻለ መስል ዴቨሎፕመንት ታገኛላችሁ። በከባድ ስትሰሩ በቀላል ግን ምንም አይነት ሪስፖንስ የለውም። በነበረው መስል በነበረው እንትን ሊሰራላችሁ ይችላል። ነገር ግን ይሄ የተሻለ የሚሆነው ምንድን ነው፣ በየሳምንቱ ኪሎ እየጨመራችሁ ብትሄዱ ደግሞ ሞር የተሻለ ለውጥ ታገኛላችሁ። በዚህ ሳምንት 10 የምትሰሩ ከሆነ በሚቀጥለው 12፣ ምክንያቱም 10ን ሰውነታችሁ ለምዷል፣ ወደ 12 ትሄዳላችሁ። በሚቀጥለው ደግሞ እንደያደረጋችሁ ሰውነታችሁ መገንባት ትችላላችሁ። ይሄ ግን የሚሆነው ትክክለኛ የአመጋገብ ዘይቤ ወይም ትክክለኛ አመጋገብ መከተል አለባችሁ። አለበለዚያ ዛሬ 10 እየሰራችሁ ትክክለኛ የአመጋገብ አይነት ወይም ሲስተም እየተከተላችሁ ሳይሆን ቀርቶ በሚቀጥለው 12 ላርግ ብትሉት፣ ምክንያቱም ሰውነታችሁን እየጎዳችሁት ብቻ ስለሆነ የሄዳችሁት ኔክስት ያንን ማድረግ አትችሉም ማለት ነው። ይሄ የሚላችሁ 12 ትናንሽ ኪሎ ነው። በእርግጥ ግን ለትላልቆቹም እንደዚህ ስትሄዱ እንደዚህ እየሆነባችሁ ነው የሚሄደው። ሲስተሙ ተመሳሳይ ነው። ቀለል አድርጌ ላስረዳችሁ ብዬ ነው ማለት ነው። ስለዚህ በልክና ከትን ሞር ከምግብ ጋር ነው የምናያይዘው። ምክንያቱም አብዛኞቻችሁን የስፖርተኞችን ወይንም ተወዳዳሪዎችን በልክ ሲዝን የሚባለው ውድድር ከተወዳደሩ በኋላ የተወሰነ ጊዜ እረፍት ያደርጋሉ። እረፍት የሚያደርጉት እነሱ ዋነኛው ከመድኃኒት ነው፣ ከሚወስዱት ስቴሮይድ፣ ከሚጠቀሟቸው ማንኛውም ኢንሃንስመንት ሜዲሲን ወይም መድኃኒት እራሳቸውን ስለሚቆጥቡ ነው። አንድም በልክ ሲዝን ውስጥ የሚገቡት ማለት ነው። ምክንያቱም ፋት በርነር መድኃኒቶችን ይጠቀማሉ፣ የተለያዩ መድኃኒቶችን ይጠቀማሉ። ስለዚህ ያንን ሲያቆሙት ነው ኦልሞስት ወደ በልክ ሲዝን የሚገቡት ማለት ነው። ዋነኛው ምክንያት የነሱ በልክ ሲዝን ተብሎ ይሄ ነው። ሁለተኛው ደግሞ አመጋገባቸውን አይቆጣጠሩም፣ የፈለጉትን ይበላሉ። ኬክ፣ ፒዛ፣ ዮገርት፣ ወሬቨር ብቻ የፈለጉትን ምግብ የሚበሉበት ሲዝናቸው ይሆናል ማለት ነው። ከዛ በኋላ ይሄም ደግሞ ምንድን ነው መሰላችሁ፣ ስትሬት በቃ መድኃኒቱ ለማቆም ብቻ ነው ምናምን አይደለም። ሁለተኛ ኪሎ መጨመር ይፈልጋሉ፣ ለኔክስት ውድድር ኪሎ መጨመር ይፈልጋሉ። ምክንያቱም በፊት ይሄ ነገር ፕሮቲንም ፋትም አለው ተብሎ የሚቀመጥላቸውን ምግብ የማይጠቀሙትን፣ አሁን ግን ስቲል ይጠቀሙትና ስቲል ፕሮቲኑን ያገኙታል፣ ፋቱን ደግሞ ወደ ከት ሲዝን ሲገቡ በመድኃኒት በምን ያጠፉታል ማለት ነው። ስለዚህ ሞር እናንተ ፎከስ ማድረግ ያለባችሁ አመጋገባችሁን ኖርማል ኖርማል ታደርጉታላችሁ። ግን ዋናው ምንድን ነው መሰላችሁ፣ ይህን ሁሉ ነገር የሚወስነው የእናንተ ዓላማ ነው ማለት ነው። ምክንያቱም ምንድን ነው መሆን የምትፈልጉት? ይሄ ነው ዋናው ዓላማ። ቦዲ ቢልደር ሆናችሁ ማለት በውድድር ውስጥ ሲስተም ውስጥ መግባት ነው የምትፈልጉት? ኖርማል ልብስ ስትለብሱ ዘነጣችሁ ለመሄድ ነው የምትፈልጉት? ዋሬቨር ወይ ደግሞ ሂውጅ መሆን የሚፈልግ ሰው አለ። ኖርማል በልክ ሲዝንን የሚመቸው ሰውም ይኖራል። እንደ ሰው አይነት ነው ማለት ነው። ትሬነር መሆን የምትፈልጉ ሰዎች ትኖራላችሁ። ራሳችሁ ላይ ማየት የምትፈልጉ መጀመሪያ ለውጡ ሶ ጀነራሊ ምንድን ነው፣ እንደ ሰው አይነት ይለያያል። እንደ ሰው አይነት ስላችሁ ጄኔቲክስ የሚባል ነገር አለ። በጣም ትልቅ
ትልቅ ተጽዕኖ ያለው በስፖርቱ ላይ ግን ማንም የማይነግራችሁ ስላችሁ ትችላለህ ምናምን ጥሩ ነው ጥሩ ነው። ግን ብልጥ መሆን ወይ ደግሞ ለውጥ እስከፈለጋችሁ ድረስ ለውጥ ደግሞ የድርቅና ትግል ሳይሆን የብልጠት ትግል ነው የሚያስፈልገው። የብልጠት ሚንስ የራሳችሁን ጄኔቲክስ ትረዱታላችሁ፣ የማይስማማችሁን ምግብ አይነት ትረዳላችሁ፣ የሚስማማችሁን የስፖርት አይነት ትረዳላችሁ። ምክንያቱም አንዳንድ ሰው 3 ሰዓት 4 ሰዓት መስራት ሊጠበቅበት ይችላል። አንዳንድ ሰው ትንሽ ደቂቃ 20 ደቂቃ 30 መስራት ሊጠበቅበት ይችላል። በትንሽ አይነት የስፖርት እንቅስቃሴዎች ደግሞ ጥሩ ለውጥ ላይ የሚችል ሰው አለ። ይሄ ጄኔቲክስ ጀነራሊ ጄኔቲክስ ይወስነዋል ማለት ነው። ይህንን ለማየት እስከዛሬ ሚስተር ኦሎምፒያ የሆኑ ቦዲ ቢልደሮችን ማየት ትችላላችሁ። የተለያየ አይነት ሰዎችን ማየት ትችላላችሁ። የመስል ዴፊኒሽን ታይፓቸው ሁሉም የተለያየ ነው። ኢቨን ባይሴፕስ እንኳን የብራንቹ ሌንግዝ እንኳን የተለያየ ነው፣ የሁላችንም ማለት ነው። ስለዚህ ጄኔቲክሳችሁን እራሳችሁን ለመረዳት እንዲጠቅማችሁ አድርጋችሁ ማየት አለባችሁ ማለት ነው። እንቅስቃሴ ስታደርጉ ራሳችሁን መከታተል አለባችሁ። ስፖርት ስለሰራችሁ ስለበላችሁም ብቻ አይደለም። ምን ተስማማኝ የሆነ ሰዓት ላይ ኪሎ የጨመራችሁበት ጊዜ ሊኖር ይችላል። ያን ጊዜ በዚህ ሳምንት ውስጥ ምን እንዳደረጋችሁ፣ በዛ ኪሎ በጨመራችሁበት ሳምንት ምን እንዳረጋችሁ፣ ያንን መዝግባችሁ ማየት አለባችሁ። ስለዚህ ምን የተሻለ እንደሚስማማችሁ፣ ምን የተሻለ ጥሩ ለውጥ እንደሚሰጣችሁ በቀላል መንገድ ትረዳላችሁ ማለት ነው። ስለዚህ ይሄም ትልቁ መንገድ ነው። ከምንም በላይ እኔ ሮኒ ኮልማንን ላየው እችላለሁ፣ ሊ ፕሪስትን ላየው እችላለሁ፣ ኬቭን ሌብሮንን፣ ሸዋዥንገርን እንደ ምሳሌ ላደርግ እችላለሁ። እነሱ ምሳሌ ሊሆን የሚችሉት የስፖርት የመስራት ፍላጎት አንድ ሰው ከሰራ ከለፋ መለወጥ እንደሚችል ምሳሌ ሊሆኑ ይችላሉ እንጂ ስትሬት እሱን መሆን አልችልም። እንኳን እኔ እሱን ልሆን ሸዋዥንገር ሮኒ ኮልማንን፣ ሮኒ ኮልማን ኬቭን ለብሮን መሆን አይችልም። መስል ዴፊኒሽናቸው የተለያየ ነው፣ ጄኔቲክሳቸው የተለያየ ነው። ጄኔቲክስ የምንወርሰው ከቤተሰቦቻችን እና ከአካባቢያችን ነው። ጄኔቲክስን ከአካባቢ ጋር ምን እንደሚያዛምነው በሌላ ቪዲዮ እናያለን። ምክንያቱም የአንድ ማህበረሰብ የአመጋገብ ሁኔታ፣ የኑሮ ሁኔታ ይወስነዋል። የገበሬ ልጅ ሆኖ ያደገ እና ከተማ ላይ የሚያድግ ልጅ አንድ አይነት ጄኔቲክስ ዴቨሎፕ እያደረገ አይመጣም ማለት ነው። ስለዚህ ጄኔቲክስ የሚዋረስ ነገር ስለሆነ፣ ከቤተሰቦቻችሁ የምታመጡት ነገር ስለሆነ እሱ ትልቅ ተጽዕኖ ይኖረዋል ማለት ነው። ስለዚህ በዚህ መንገድ እዩት። ከትና በልክን ሞር ከምግብ ጋር እያይዙት ስቲል ኤክሰርሳይዝ መሰራት አለበት። ማክሲመም ፒክ ላይ መድረስ አለባችሁ። በቀላልም ሰራችሁ በከባድ ማክሲመም ፒክ ፒካችሁን መስላችሁ ከርል፣ አሁን ባይሴፕስ ከርል እየሰራችሁ ከሆነ ባይሴፕስ ከርል የሚያደርግበትን ማክሲመም ፒክ መድረስ አለባችሁ። በ10 ኪሎም ሆነ በ20 ኪሎ ብትሰሩ በዛ ሰዓት እኩል የሆነ ሬዚስታንስ ነው የሚኖረው መስል። ስለዚህ የመለወጥ እንትኑ አድቫንቴጁ በጣም ትልቅ ይሆናል ማለት ነው። ስለዚህ ሞር ግን ከትና በልክ የሚለውን የአመጋገብ ሁኔታችሁ ላይ ፎከስ ታደርጋላችሁ። ሁለት ደግሞ ስፖርታችሁ ላይ ካርዲዮ ትጨምራላችሁ። ካርዲዮ ፋት ሉዝ ለማድረግ እኛ ከመድኃኒት ውጭ ያለን ሰዎች፣ መድኃኒት የማትጠቀሙ ሰዎች መድኃኒት ስላችሁ የፋት በርኒንግ መድኃኒቶችን፣ እንደዚህ አይነት ሰፕሊመንቶችን የማትጠቀሙ ከሆነ ካርዲዮ ትሰራላችሁ። ኢቨን ብትጠቀሙ ስቲል ካርዲዮ ትሰራላችሁ። ምክንያቱም ስትሬት የፋት በርነር ጥቅም ማለት ግልጽ የሆነ ጥቅም የለውም። ግልጽ የሆነ ጥቅም የለውም ማለት ልክ እንደ ካታሊስት ነው የሚያገለግለው። ካታሊስት ማለት ነገሩን ያግዛችኋል እንጂ ስቲል ፋት በርነር መድኃኒት ብትጠቀሙ አሉ፣ ፒልሶች አሉ፣ ፓውደሮች አሉ። ነገር ግን እነዛን ስቲል እየተጠቀማችሁ ብትመጡ ምንድነው ጥቅሙ? ፋት ሉዝ እንድታደረጉ፣ ያንን ፋት በርን እንድታደረጉ ያግዛችኋል እንጂ ሄዶ ፋት ፍላትን የማጥፋት ወይ ደግሞ የበርን የማድረግ አቅም የለውም። ስለዚህ እንዳልኳችሁ ነው ካርዲዮ መስራት እንደዚህ እንደዚህ ነገሮችን ነው ከት ሲዝንን ብላችሁ እንትን የምትሉት ግን
አንድ ነገር ብቻ አይደለም ዲፋይን የሚያደርገው ከትንም በልክንም ሲዝን። በልክን ሲዝን ጀነራሊ ኖርማል አድርገን ልናየው እንችላለን። አመጋገባችን ኖርማል፣ ዋናው ስፖርት መስራታችን ነው ብያቸዋለሁ። አመጋገባችሁ ላይ ብዙም ትኩረት አሰጡትም። የፈለጋችሁትን ትመገባላችሁ፣ ሰዓት ላትመርጡ ሲላልችሁ ምናምን ነገር። ከት ሲዝን ግን ብዙ አይነት ተጽዕኖ ይኖረዋል። ሰዓት የአመጋገብ ሰዓታችሁን ታስተካክላላችሁ፣ አላርም ሞልታችሁ ልትበሉ ትችላላችሁ። እና እንደዚህ አይነት ነገሮችን የተለያዩ ዘዴዎችን በመጠቀም ከት ሲዝንን በተለይ ደግሞ ካርዲዮን ወርክአውታችሁ ላይ ካርዲዮን በመጨመር ነው ከት ሲዝንን የምትቀላቀሉት ማለት ነው። ይሄን ይመስላል የሁለቱ ጥያቄ መልስ። በሌላ ጥያቄ ደግሞ ሌላ ጊዜ እንመለሳለን ማለት ነው። ሰብስክራይብ አድርጉ።